ሰላም ጤና ይስጥልኝ የተወደዳችሁ ቤተሰብ ሰዎች፣ የዛሬው ለታይ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። ከሁለት ሳምንት በፊት በምዕራብ ወለጋ ውስጥ በታጣቂዎች የተገደሉ ሰዎች ብዛት 338 መሆኑን የኢትዮጵያ መንግስት አስታወቀ። የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪ ቢለኔ ስዩም ዛሬ ሐሙስ ለጋዜጠኞች እንደተናገሩት በጥቃቱ የተገደሉ ሰዎች ቁጥር 338 መሆኑን ገልጸዋል። ጨምረውም በጥቃቱ ዙሪያ ፖሊስ ምርመራ እያደረገ መሆኑን አመልክተው በተባበሩት መንግስታት የሰብአዊ መብቶች ኮሚሽን ጥቃቱ በገለልተኛ አካል እንዲጣራ ያቀረበውን ጥያቄ ኢትዮጵያ ምርመራ ለማድረግ አቅም ያለው ተቋም የሌላት ያስመስላል በማለት መንግስት እንዳልተቀበለው ተናግረዋል። ጥቃቱን ተከትሎ ከተባበሩት መንግስታት ድርጅት የሰብአዊ መብት ተቋም ባሻገር በሀገሪቱ ያሉ የፖለቲካ ፓርቲዎች እንዲሁም መንግስተኛ ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቀዋል። ቅዳሜ ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኘው ጉቱ ጨቆርሳ 60ና በገኔ ጫካ ሰፈርና 20 በተባሉ መንደሮች በታጣቂዎች በተፈጸመ ጥቃት አሶሺየትድ ፕረስ በአሜሪካ የአማራ ማህበርን ጠቅሶ እስካሁን 503 ሰዎች መገደላቸውን ዘግቧል። ማህበሩ እንደሚለው በጭፍጨፋው 503 ሰዎች መገደላቸውን ከምንጮቹ ማረጋገጡን አመልክቶ ከነዚህም መካከል የ399 ሰዎችን ስም እንደለየና የሞቱ ሰዎች ብዛት ወደ 600 እንደሚጠጋ ለቢቢሲ ገልጿል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንም በምዕራብ ወለጋው ጥቃት ወቅት ቁጥራቸው ያልታወቁ ሰዎች በታጣቂዎች ታግተው መወሰዳቸውን አመልክቶ የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን ገለልተኛና ዝርዝር ምርመራ እንዲደረግ ጠይቀዋል። በባህር ዳር ከተማ የሰዓት ገደብ ተጣለ። በባህር ዳር ከተማ የባጃጅ ወይም የባለ 3 እግር ተሽከርካሪዎች እንቅስቃሴ እስከ ምሽት 2 ሰዓት ብቻ እንዲሆን ገደብ ተጥሏል። የባህር ዳር ከተማ ጸጥታ ምክር ቤት ባወጣው መግለጫ ምክር ቤቱ ባደረገው አስቸኳይ ስብሰባ የህዝብን ሰላምና ደህንነት የሚያስጠብቁ ያላቸውን ውሳኔዎችን ማሳለፉን አስታውቋል። በዚህም የባለ 3 እግር ተሽከርካሪዎች እንቅስቃሴን እስከ ምሽት 2 ሰዓት ብቻ እንዲሆን ትዕዛዝ ተላልፏል። ምክር ቤቱ አሁን ካለው ሀገራዊና ክልላዊ ወቅታዊ ሁኔታ አንጻር ለከተማው ሰላምና ደህንነት ሲባል ውሳኔው መተላለፉን አሳውቋል። ከዛሬ ምሽት ጀምሮ ላልተወሰነ ጊዜ ማንኛውም የባጃጅ ወይም የባለ 3 እግር ተሽከርካሪ እስከ ምሽቱ 2 ሰዓት ብቻ አገልግሎት እንዲሰጡ የተባለ ሲሆን ከምሽቱ 2 ሰዓት በኋላ ሲንቀሳቀስ የተገኘ ማንኛውም የባጃጅ ተሽከርካሪ ላይ ለሚወሰድበት ማንኛውም ቅጣትና እርምጃ ኃላፊነቱን ባለቤቱ ይወስዳል ሲል ምክር ቤቱ አሳስቧል። በድምፃዊ አብርሃም በላይነህ ላይ ሲከናወን የቆየው የጊዜ ቀጠሮ የምርመራ መዝገብ ተዘጋ። ከሶስተኛ ፎቅ ወድቃ ህይወቱ አልፏል በተባለችው ፍቅረኛው ከዶክተር ቤዛ ተዋበ ሞት ጋር ተያይዞ ከአንድ ወር በፊት በቁጥጥር ስር ውሎ በፖሊስ ምርመራ ሲደረግበት መቆየቱ ይታወሳል። በዛሬው የችሎት ቀጠሮ ፖሊስ ምርመራውን ማጠናቀቅም ገልጾ በአቃቤ ህግ ክስ ለማስመስረት ተጨማሪ ጊዜ እንዲሰጠው ፍርድ ቤቱን ጠይቀዋል። ፖሊስ ምርመራውን ካጠናቀቀ በአቃቤ ህግ ክስ ለማስመስረት ብሎ መጠየቁ የህግ አግባብ የሌለው መሆኑን ፍርድ ቤቱ ገልጾ የፖሊስ የጊዜ ቀጠሮ የምዝገባ መዝገቡን ዘግቷል። የፖሊስ ምርመራ በመጠናቀቁ የጊዜ ቀጠሮ መዝገቡ እንዲዘጋ ትዕዛዝ የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ነው። ተጠርጣሪው ከዛሬ ጀምሮ አካልን ነጻ የማውጣት መብቱን መጠየቅ ይችላል ተብሏል። ኔቶ ፊንላንድና ስዊድንን በአባልነት ለመቀበል ወሰነ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ፊንላንድንና ስዊድንን በአባልነት ለመቀበል መወሰኑን ገልጿል። ጉባኤውን በስፔን ማድሪድ እያካሄደ የሚገኘው ኔቶ ፊንላንድና ስዊድን የአባልነት ስምምነቶችን እንዲፈርሙ ጥሪ አቅርበዋል። ሩሲያ ሀገራቱ ኔቶን በመቀላቀላቸው የሚያጋጥማት ችግር እንደሌለ የገለጸች ሲሆን ቱርክ በሀገራቱ የአባልነት ፍላጎት ላይ የነበራትን ጥያቄ ማንሳቷም ይታወሳል። በሱዳን ወታደራዊ አገዛዝ ተቃውሞ ላይ ሰልፈኞች ተገደሉ። የሱዳን ዶክተሮች ምክር ቤት እንዳስታወቀው ረቡዕ ዕለት በካርቱም ባህር አካባቢ በጸረ ወታደራዊ አገዛዝ የተቃውሞ ሰልፍ ላይ የጸጥታ ኃይሎች ከመጠን ያለፈ ኃይል መውሰዳቸውን ተከትሎ ሰልፈኞች መገደላቸውን አስታውቀዋል።
የሱዳን ዶክተሮች ማዕከላዊ ምክር ቤት በፌስቡክ ገጹ ባወጣው መግለጫ ላይ ከሟቾቹ መካከል ማንነቱ ያልታወቀ ግለሰብ በጨለማ ኃይሎች ሲል በገለጻቸው የጸጥታ አካላት ደረቱ ላይ ከተተኮሰበት በኋላ ሕይወቱ አልፏል ሲል ጽፏል። ምክር ቤቱ የጸጥታ ኃይሎች እየጨመረ ያለውን አብዮት ዝም ለማሰኘት በማሰብ ከመጠን ያለፈ ኃይል ተጠቅሟል ብለዋል። ባለፈው ጥቅምት ወር በሱዳን ወታደራዊ መፈንቅለ መንግስት መካሄዱን ተከትሎ የዲሞክራሲ ደጋፊዎች በአገዛዙ ላይ ባደረጉት የተቃውሞ ሰልፍ በተወሰደው የኃይል እርምጃ የሟቾችን ቁጥር ወደ 103 አድርሷል ሲል ምክር ቤቱ ገልጿል። የመብት ተሟጋቾች የሲቪል አገዛዝ እንዲመጣ ግፊት ለማድረግ ለሐሙስ ሌላ ሀገር አቀፍ ተቃውሞ መጥራታቸው ይታወሳል። ከተቃውሞ በፊት ባለስልጣናት በርካታ እርምጃዎችን መውሰዳቸውን የሚገልጹ ዘገባዎች የጸጥታ ኃይሎችን ማሰማራት፣ ድልድዮችን መዝጋትና የኢንተርኔት ግንኙነት እንዲቋረጥ ተደርጓል። በሶሪያ ግጭት ከ300,000 በላይ ንጹሐን ዜጎች ተገድለዋል ሲል የተባበሩት መንግስታት ድርጅት አስታወቀ። በሶሪያ ግጭት የመጀመሪያዎቹ 10 ዓመታት ውስጥ ከ300,000 በላይ ንጹሐን ዜጎች መሞታቸውን የተባበሩት መንግስታት ድርጅት ገልጿል። ስሙ ያልተገለጸ ዓለም አቀፍ ተቋም ባወጣው ሪፖርት ደግሞ በሶሪያ ከ100 በላይ እስረኞች መገደላቸውን ገልጿል። በተባበሩት መንግስታት ድርጅት የሰብአዊ መብት ጽህፈት ቤት በኩል የወጣው የዜጎች ሞት ሪፖርት ድርጅቱ ጥብቅ ግምገማና በሲቪል ሰለባዎች ላይ ያለውን መረጃ ተከትሎ ይፋ ተደርጓል። በሪፖርቱ መሰረት ከመጋቢት 1 ቀን 2011 ጀምሮ እስከ መጋቢት 2021 ባለው ግጭት ሳቢያ 306,887 ንጹሐን ዜጎች በሶሪያ ተገድለዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በዚህ ዘገባ ውስጥ ያሉት ከግጭት ጋር የተያዙ የሟቾች ቁጥር ስብስብ ብቻ ሳይሆን የሰው ልጅን የሚወክሉ ናቸው ብለዋል። የተባበሩት መንግስታት ያወጣው አሃዝ በግጭቱ የተገደሉ ወታደሮችና ተዋጊዎችን አይጨምርም። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በዚህ ዘገባ ውስጥ ያሉት ከግጭት ጋር የተያዙ የሟቾች ቁጥር ስብስብ ብቻ ሳይሆን የሰው ልጅን የሚወክሉ ናቸው ብለዋል። የተባበሩት መንግስታት ያወጣው አሃዝ በግጭቱ የተገደሉ ወታደሮችና ተዋጊዎችን አይጨምርም። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።